በጆ ባይደን አስተዳደር የአሜሪካ ተራዶ ድርጅት ተቋም ኃላፊ ሳማንታ ፓወር ማን ናቸው እኒህ ሴት እንደ ኤሮፓያን አቆጣጠር በ1990ዎቹ በዩጎዝላቪያ የነበረውን ጦርነት በጋዜጠኝነት የዘገቡ በባራክ ኦባማ የአስተዳደር ዘመን በተባበሩት መንግስታት ድርጅት 28ምንተኛዋ የአሜሪካ አምባሳደርና የፕሬዝደንቱ አማካሪ የአገሪቱ የብሔራዊ ደህንነት ምክር ቤትም አባል የነበሩ ናቸው አሁን ደግሞ የዩኤስ ኤድ ኃላፊ ሳማንታ ፓውር አሁን በሱዳን ይገኛሉ በቀጣዮቹ ቀናት ውስጥ ደግሞ አዲስ አበባ ይገባሉ ተብሎ ይጠብቃል በኢትዮጵያም በትግራይ ክልል ካለ ወቅ ሁኔታ ጋር በተያያዘ ከከፍተኛ መንግስት የስራ ኃላፊዎች ጋር ሊነጋገሩ እቅድ መያዛቸው ተነግሯል እርሳቸው በአሜሪካ መንግስት ዘንድ ካላቸው ቦታ አንጻር በኢትዮጵያ ተገኝተው በተጨባጭ የሚመለከቱት ሐቅ ከስራ ኃላፊዎችም ጋር በሚኖራቸው ቆይታ የሚሰበስቡት መረጃና የሚይዙትም ግንዛቤ አሁን ሀገራችን ላለችበት ሁኔታና በቀጣይ ለሚሆኑት ሁሉ ከፍተኛ አስተዋጽኦ እንደሚኖረው ይታመናል ስለሆነም የስራ ኃላፊያ በኢትዮጵያ በሚኖራቸው ቆይታ የህዋት አሸባሪ ቡድን በውጭም በሀገር ውስጥም ለወራት የነዛውን የሐሰት ፕሮፓጋንዳ የሚያጋልጥና የሚገለብጥ ሰፊና የተቀናጀ በአሳማኝ መረጃና ማስረጃም የታገዘ ስራ እንዲሰራ ይጠበቃል ሳምንት ወሰነ ውሳኔ የአሜሪካ መንግስት ውሳኔ ነው እሷን አሳመንክ ማለት አሜሪካን አሳመንክ ማለት ነው ስለዚህ በተቻለ የምትሰራው ስራ ምንድን ነው እሷን ሊያሳምን የሚችል መረጃ ይዘ አሳይተ አምናበት በደንብ ነጎሽት አድርገ መሄድ መቻል አለብ ይህ እውነት ከእርሳቸው ጋር ይነሳል ሳማንታ ፓወር እንደ ኤሮያን አጣጠር በ2014 ከኒውዮርክ ታይምስ ጥያቄ ተጠየቁ ከኦባማ ጋር በነበረውት የስልጣን ዘመን ምን ተማሩ ተባሉ እርሳቸው መለሱ ዶን ትረስት ዘ ፕሬስ ካላየሁ አላምንም አይነት እርሳቸው አሁን ወደ ኢትዮጵያ ሊመጡ ነው ከኢትዮጵያ በኩል እስካሁን የሰሙትን የመገናኛ ብዙን ለአንድ ወገን በመቆም የተሰራ የሐሰት ፕሮፓጋንዳን ለማፍረስ ይህን ጊዜ መጠቀም በብዙ ተጠቃሚ እንደሚያደርግ ይነገራል የእርሳቸውን ዶንትረስት ዘፕረስ በተገቢ ቦታና ሰዓት በጥበብ መጠቀም ይህንን ጊዜ በአግባቡ ከተጠቀምነ ይህንን እድል አሁን የሚመጣውን አዳጋ ራሱ መቀልበስ የምንችል ይመስለኛል ስለዚህ ሴትያን ጊዜ ሰጥቶ ማናገር ማናገር ሲባል ግን ዝም ብሎ እያገኙ ሰለብሬት እያደረጉ ሳይሆን በስነስርት ቁጭ አድጎ ረጅም ጊዜ ወስዶ ማናገር በአማካሪዎች በቋንቋ ክተት የሚፈጠር ነገር አለ በስነስርት አስተርጓሚ ይዞ ማናገር ለምን መሰለ አንደርስታንድ በምታደረጉ ልክ ነው መነጋገር ያለብ የስራ ሀላፊዋ መረጃ ከብዙ ወገን የሚያገኙበትን መንገድ ማመቻቸትም ይመከራል አንዳንድ ቦታዎችን ሂዳ እንድትጎበኝ የሚደረግ ለምሳሌ የተጎዶ የመከላከያ አባላት የሚታከሙባቸውን ሆስፒታሎች ወስዶ ማስጎብኘት ወልዲያ አካባቢ አፋር ላይ ያለውን ነገር ወስዶ ማሳየት ምክንያቱም ሴት አሳያት ማለት በአይኖ ያየችውን ነገር ነው የምታምነው እስካሁን ድረስ ኢትዮጵያ ውስጥ አልመጣችም መረጃዎች የሚደርሷት በምንድን ነው ወይ በቴክኖሎጂ ነው የሚተላለፍላት ወይ በሬ ነው የምትሰማው አደለ ወስዶ በአካል ማሳየት ምንድን ነው የሚለው ወስዶ ማስጎብኘት ችን ሴት ይህንን ይሄንን ድረስ ነው ማይካድራን አይታ ከዛ በኋላ የምትወስነው ውሳኔ ካለ እንኳን ያን አይጸጽተንም እንዲህ ብናደረግ ኖሮ ብለን የምንናገረው ነገር አይኖርም በሚዲያ ካየችው በላይ በአካልቴ አንድ ሰው ከቤቱ አምስት ስድስት ሰባት ሰው ያጣ ሰው አለ እነሱ ያሉበትን ሁኔታ ት ተጨባጭ መረጃዎችን በማሳየት የሚደረገው ጥረት ውጤቱ አሜሪካና በኢትዮጵያ ላይ ጫና እያሳረፉ ያሉ ሌሎች ሀገራት ደምረው ቀንሰ የሚሰሩበትን የየሀገራቸውን ጥቅም ለማስጠበቅ የሚደረገውንም ሰፊ ግብግብ እርግፍ አድርገው ይጥሉታል ባይባልም የአቋም መለሳለስና የፖሊሲ ለውጥ ሊያደርጉ እንደሚችሉ ግን ይታመናል እርግጠኛ ሁኝ የምናገረው ቁጭ ለ ከተነጋገር ማስረጃዎችን እያያዝ እያንዳንዱ ነገር ማየት በምትችለው ታንጀብል የሆነ ነገር ይዘከቀራል ቢያንስ አሁን ካለው ሙሉ በሙሉ እንኳን ባይቀይረ የተወሰነ የኢትዮጵያ ያለችበትን ሁኔታ የመረዳት እድል ይኖራቸዋል